ማን አንተ እዚህ ሰው ውስጥ ያለው ማን ጤነቱ ምን እንደያረከው ያ በላሽቻለሁ አበላሽቻለሁ ና ጁኖ ደላርክ እንዴት ነው ያበላሽው መንሸፍቃድ ሁሉ ተምሮ 11 ጊዜ ወርቋል መንሸፍቃድ ሁሉ ተምሮ 11 ጊዜ ወርቋል አዎ 11 ጊዜ እንዳልፈርግ ያለው አበላሽቻለሁ ሸይጣን ማን ትባላለ ወይ ምን ሆነ ነው አሁን ምን ሆንክ ተቃጠልኩ እ ተቃጠልኩ ያቃጠለኛ አቃጠለኝ ሌላ ምንድነው ያደረጋችሁት? በቃ እሱም ብቻ ነው አበላሽ ነው። አዎ። አዎ። ለሱ ወንጌል ሰራተኛ ነው። ብሩ እንዳይኖር። ብራው ምንም የለም። ለሱ ወንጌል ሰራተኛ ነው። አበላሽቻለሁ በቃ ህይወቱ ነው አበላሽቻለሁ። አዎ። እሱ ሁሌ በሽተኛ ናት። አዎ። እኔ ነኝ ሸይጣን ሸይጣን ነው ስምህ ኪዳውን በኢየሱስ ስም ተውት በጌታ በኢየሱስ ስም ክብር ለጌታ ይሁን አይዞ ምን ነው ደስ አለ? በጣም ደስ አለኝ። በጣም ደስ አለ። ምን ተሰማህ አሁን? ደስተኛ ነው ተሰማኝ። ተባረክ። ነጻ ወጣህ? ተባርካል። የክርስቶስ ተልእኮ ተልእኳችን ነው።